ዛሬ ወሬ አናበዛም። በችግሮቻችን ላይ እንስቃለን። በችግሮቻችሁ ላይ ሳቁ። ችግር የቱንም ያህል የበረታ ተስፋስ ቆራጭ ቢሆንም አንዳንዴ በችግራችን መሳቀም ጥሩ ነው እኮ ይላሉ የውስተር ብሪጅ ኩባንያ ፕሬዝዳንት። በእውነታው መሳካለብን እንሳቅ። አንዳንዴ ሌላ መፍትሄ የለምና በቀል ለተዋዘ ህይወት ጥሩ ነው። ወሳኝ ነው። አጥጋቢ ነው። አንጀት አረስ ነው። ነገሮች ሲበላሹብን ይላሉ ዊልት ረጋና ዘና ማለትን እንልመድ። የተፈጠረው ነገርና አጻፋችንን መልሰን እንፈትሽ። ነገን እንዴት እንደምንሆን እንይ። በርግጥ የሚያስጨንቁና የሚያበሳጩን በመቶዎችና በሺዎች የሚቆጠሩ ጉዳዮች መኖራቸው አይካድም። ግን በራን ከፍትላቸው ቁም ነገሩ በችግሮቻችን ላይ መሳቅ ራስን በአግባቡ መብራት ጠበብ ነው። ችግሩማ አንዴ ጎዳንኩ የሰው ልጅ በህይወት ስካለ መስችግር ያጠዋል። ችግሩ አንዴ ከጎዳን ለምን ድጋሚ ሁለተኛ ይጎዳን? ለምን ችግሩን ያሰላሰልን ሁለተኛ ንጎዳ? የሰው ልጅ ራሱን መምራት የሚችል ፍጡር ነው። ችግር ሲገጥመው እዛው ችግር ውስጥ ተዘፍቆ የመልፈስፈስ የማልቀስ የማማረር ግዴታ የለበትም። ማማረር በረከት የለውም። ችግር ውስጥ መቆየት በረከት የለውም። በችግር ውስጥ ስትሆኑ ማድረግ ያለባችሁ ብቻኛው ነገር ከችግሩ ልትወጡ የምትችሉበት መንገድ ማሰብ ብቻና ብቻ ነው። ከዛ ውጭ መጸጸት፣ ሰው መውቀስ፣ ማማረር በጤናም ይሁን በውጤት መጨረሻው አሉታዊ ነው። በነገራችን ላይ የሰው ልጅ በአእምሮው አሉታዊ የሆነ ነገር ሲያስብ፣ ሌሎችን ሲወቅስ፣ ሲያማርር ስሜቱ መቀየሩ የማይቀር ነው። ድብርት ይጀምረዋል። ድብርቱ ደግሞ ቫይብሬሽኑ ወደ ኔጌቲቭ እንዲሆን ያደርገዋል። ቫይብሬሽኑ ኔጌቲቭ የሆነ ሰው ያማረረ ሰው ራሱን ያመመው የተጎዳ ሰው ደግሞ ድርጊቱ ምን ሊሆን ይችላል? ተነስተ የሚያሳካ ሳይሆንም ተነስተ ከማሳካት ይልቅ መተኛት ማማረር ይቀናዋል። ምንም ችግር ቢፈጠር ግን ችግሩን ረስተህ ወይም ደግሞ የችግሩ መፍትሄ ብቻ አስበህ ከደቂቃዎች በኋላ ከችግሩ ወጣ ብለህ መፍትሄውን ስታስብ ስሜትህ ቀና ይሆናል። ቫይብሬሽንህም ቀና ይሆናል። ከዛ ድርጊትህም ወደ መፍትሄው ብቻ ይሆናል። ቅዱስ መጽሐፍም ይላል በአለም ላይ ስትኖሩ ፈተና አለባችሁ ይላል። መቻጣ ነውና ስለዚህ እንደ ልጅነታችን ችግር ሲገጥመን እንቦርቃለን። በጣም የሚገርመው የሰው ልጅ ተፈጥሮ በልጅነቱ እንደሱ አሸናፊ የለም። በልጅነት የሚሳቀበት ጊዜ ይበዛል። ታዲያ ሰው እያደገ ሲሄድ በተቃራኒው ረጅም ሰዓት ተደብሮ ተጨናንቆ ይውላል። ለምን ቢባል ችግሩ ላይ መሳቀን ስላልተለማመደ ነው። ራሱን የሚለካው ባለፉት ክፉ ቀናቶች አሁን ባለው ችግር ልክ ስለሆነ ነው። ህፃን ልጅ ግን ምንም ሳይኖረው ራሱን የሚመለከተው ባለው በረከትና ደስታ ብቻ ነው። በዚህ ዓለም ትልቁ በረከት በህይወት መቆየት ነው። በህይወት እስከቆየን እኔም አንተም አንቺም በህይወት እስከቆየን ብዙ ችግሮች ይመጣሉ። መፍትሄው እናስባለን። በችግሮቻችን ላይ እንስቅና መፍትሄ እናስባለን። በህይወት እስካለን ብዙ ችግሮች ይመጣሉ ይሄዳሉ። እኛ ግን ሁሌ አመስጋኝና ሳይቅታ ነውናለን። ደባሞች ያስቆት መልእክት የዛሬው ይህን ይመስል ነበር። ቻናሉን ሰብስክራይብ ቪዲዮውን ላይክ እንደምታደርጉ እርግጠኛ ነኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።